የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ በምርጫ 2007 ለመወዳደር ቅድመ ዝግጅት እያደረገ መሆኑን አስታወቀ። ፓርቲው በገዢው ፓርቲ የአፈጻጸም ችግሮችና መፍትሄዎቻቸው ላይ ተመስርቶ ከሚያወጣው ማኒፌስቶ ባሻገር ሁሉም አባል ፓርቲዎች የሚጋሩት አንድ ርዕዮተ ዓለም የሌለው መሆኑን ገልጿል። ሪፖርተራችን ቢላል ወርቁ ዝርዝሩን አዘጋጅቷል። በ2007 ተጠቅላላ ምርጫ ለመወዳደር በምርጫ ቦርድ ከተመዘገቡ የፖለቲካ ፓርቲዎች ውስጥ የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ወይም የመድረክ ፓርቲ አንዱ ነው። የፓርቲው ፕሬዝዳንት ፕሮፌሰር በየነ ጴጥሮስ ከምርጫ ሌላ በፖለቲካው መድረክ ላይ ተወዳድሮ አሸንፎ ስልጣን ለመያዝ ወይም ህዝባችን የስልጣኑ ባለቤት ለማብቃት የምጠቀመው ሌላ መሳሪያ የለውም። ስለዚህ ምርጫን እኛ በአትኩሮት ነው የምንመለከተው። እናም ፓርቲው በአሁኑ ወቅት መዋቅሮቹን የመዘርጋትና ከሌሎች ፓርቲዎች የሚለይባቸውን ርዕሰ ጉዳዮችን መምረጥን ጨምሮ ለ2007 ምርጫ የቅድመ ዝግጅት ስራዎችን እያከናወነ መሆኑንም ፕሬዚዳንቱ ተናግረዋል። ገዢው ፓርቲ እና መንግስት ማለት ነው ብቃት የሌለው አመራርም አፈጻጸምም እያሳየ ነው የምንላቸውን ጉዳዮች ሀገራዊና ህዝባዊ የሆኑትን አንጥሮ ማውጣትና ያንን የምርጫ ማኒፌስቶ መልክ ማዘጋጀት ነው። እዚህ ያንን ሰነድ አዘጋጅተን ወደ ማጠናቀቁ እየተቃረብን ነው ያለ ነው። ይሁን እንጂ ፓርቲው የኦሮሞ ፌዴራላዊ ኮንግረስ፣ የሲዳማ አርነት ንቅናቄ፣ የአረና ትግራይ ዲሞክራሲ ሉዓላዊነትና የኢትዮጵያ ማህበረ ዲሞክራሲ ደቡብ ህብረት አንድነት የተሰኙ የአራት ፓርቲዎች ጥምረት በመሆኑ አንድ የፖለቲካል ኢኮኖሚ ርዕዮተ ዓለም የለውም ብለዋል ፕሬዚዳንቱም። መድረክ እንግዲህ የብዙ ፓርቲዎች ስብስብ ነው። የብዙ ፓርቲዎች ስብስብ እንደመሆኑ ይሄ ነው ነጥሮ የወጣው ርዕዮተ ዓለም የሚል ቋንቋ አንናገረው። ግን አራቱም ፓርቲዎች አባል የሆኑቱ ያላቸው አመለካከት የተለያዩ አመለካከቶች መድረክ ውስጥ ይንጸባረቃሉ። የፖለቲካ ፓርቲዎች የስነ ምግባር ህግ የምርጫ ህግ ሆኖ እዚች ሀገር ላይ ተቀምጧል እና ምንድን ነው በዚህ ህግ ላይ መድረክ ያለው አቋም? እኛ የሀገሪቱ እኮ ህግ ስለሆነ እናከብረዋለን፣ ባንፈርምም ይገዛና አለው እኮ የመድረክ አቋም ይሄ ነው። ይህንን ብታሰምሩልን ጥሩ ነው። ታዲያ ህጉን የሚያከብሩትና ተገዢ የሚሆኑ ከሆነ ለምን አልፈረሙም በሚል ላቀረብንላቸው ጥያቄም ከፖለቲካ ፓርቲዎች ስነ ምግባር አዋጅ ይዘት ውጭ የሆኑ የምርጫ አስፈጻሚና የታዛቢ ይዘቶችም መካተት አለባቸው ነው የሚሉት። ፖለቲካ ፓርቲዎች ወደ ምርጫው ዘመቻ ሲገቡ የሚያሳዩት ስነ ምግባር ጸባያቸው፣ ይሳደባሉ፣ ስም ያጠፋሉ፣ የሌላውን ፖስተር ይቀዳሉ ነው የመሳሰለ ነገር። ይሄንን ነው አሁን እቺ ስነ ምግባር የምትባለው። ሁለተኛው ምዕራፍ ምርጫን ፕሮፌሽናል በሆነ መልክ እንዴት አድርጎ ማስፈጸም የሚለው የምርጫ አስተዳደር። ሶስተኛ ደግሞ ምርጫ ታዛቢ ያስፈልገዋል፣ ነፃ የሆነ ታዛቢ ያስፈልገዋል፣ ዓለም አቀፍም አገር አቀፍም። እንዴት ነው እነዚህ ታዛቢዎች ስለሚሰማሩበት ሁኔታ ላይ ፖለቲካ ፓርቲዎች መስማማት አለባቸው። ይህንን ይዘት የሌለውን እኔ መሪህ ብዙም የመሪህ ጉዳይ ያልሆነውን ነገር ነገ እንፈርመዋለሁ በቀሩት ጉዳዮች ላይ ባሉብን ችግሮች ላይ ምንናገር ከሆነ